ሰላም ጤና ይስጠለን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ ያካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩም ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሶ ቪዲዮአችንንም ላይክ እያደረጋችሁ ተባበራታችሁን በአክብሮት እንጠይቃለን በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል ከሀገር ውስጥ ትላንትና ኪንግ ኢትዮጵያ ፕሪምየር ሊግ ጨዋታዎች አስረኛ ሳምንት ጨዋታዎች ተደርገዋል ቅዱስ ጊዮርጊስም ትላንትና ጨዋታውን አድርገዋል ስለነሱ የጨዋታው ውጤቶች የምንገልጽላችሁ ይሆናል የኢትዮጵያ እንግዲህ የአፍሪካ ዋንጫ የ2027 ለማስተናገድ ከስምንት ሀገራት ጋር በጋራ ጥያቄ ማቅረባቸው እየተነገረ ይገኛል ስለሱም እንገልጽላችኋለን ወደ ውጭ ደግሞ ሻገር እንልናም ትናንትና የዓለም ዋንጫ የምድብ የመጨረሻ ጨዋታዎች ቀጥለው ተደርገዋል እና አርጀንቲና ምድብም ጨዋታዎች ተደርገዋል በርካታ ጨዋታዎች ነበሩ ትናንትና የተደረጉት ዛሬም የሚደረጉ ጨዋታዎች አሉ ስለ ዓለም ዋንጫውም እንዳስስላችኋለን የዝውር ዜናዎችንም በስፋት ይዘናል በተለይም ከክሪስቲያኖ ሮናልዶ ጋር በተያዘም ስሙ እንግዲህ ከሳኡዲ አረቢያው ክለብ ጋር እየተያዘ ይገኛል በሱ ጉዳይ ላይ ያሉ አዳዲስ መረጃዎችን እናነሳላችኋለን ብቻ እናንተ እስከ ፍጻሜው ከኛ ጋር አብራችሁ እንትቆዩ በአክብሮት ጋበዝኩኝ ፏዋድ ባህሩ ነኝ ከእናንተ ጋር የምቆየው ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመንም ሼር እያደረጋችሁ አበርቱን ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው ዋሊያዎቹ ለሚሳተፉበት የቻን ውድድር ለአርባ ሁለት ተጫዋቾች ጥሪ መደረጉን የኢትዮጵያ አገር ኳስ ፌዴሬሽን አሳውቋል አለ እንግዲህ ለቻን የአፍሪካ ዋንጫ ማለፋቸው የሚታወስ ነው ይህንንም አስመልክቶ ነው እንግዲህ አሰልጣኝ ውበቱ አባተ ለ42 ተጫዋቾች ጥሪ ያደረጉት ፋሲል ገብረ ሚካኤል ከባህር ዳር ከተማ በረከተ አማራ ከኢትዮጵያ ቡናም ዳግም ተፈራ ከመቻል ባህሩ ነጋሽ ከቅዱስ ጊዮርጊስ ዳንኤል ቶሸመ ከድሬድዋ ከተማ በግብ ጠባቂነት የተመረጡ ተጫዋቾች ናቸው አስራት ቱንጆ ሱሌይማን ሐሚድ ረመዳን የሱፍ ሄኖክ ዱኛ አለም ብርሃን የግዛው ጊት ጋትኩት አስቻለው ታመነ ምኞት ደበበ ብርሃኑ በቀለ ያሬድ ባየ ፍሬዘር ካሳም ፈቱዲን ጀማል እና ገዛሃኝ ደሳለኝ ደግሞ የተከላካይ መስመር ተጫዋቾች ናቸው በአማካይ ስፍራ ላይ አማኑኤል ዮሐንስ ጋቶች ፓኖም ይሁን እንዳሸው ከነአን ማርክነ መስዑድ ሙሐመድ በዛብህ መለዮም ናትናኤል ሰለሞን ቢንያም በላይ ፍሬው ሰለሞን ታፈሰ ሰለሞንና እና ፉአድ ፈረጃ ተካተዋል በአጥቄ ስፍራ ላይ በረከት ደስታ ቸርነት ጉክሳ ይገዙ ቦጋለ አማኑኤል ገብረ ሚካኤል ዳዋ ሆቴሳ ብሩክ በየነ ኪቲካ ጀማ ዱሬሳ ሹቢሳ ቢኒያም ጌታቸው ጌታነ ከበደም ሽመክት ጉክሳ ምኒሉ ወንድሙ ናትንኤል ገብረ ጊዮርጊስ የተመረጡ የአጥቄ ስፍራ ተጫዋቾች ናቸው በሀገር በቀል ተጫዋቾች ብቻ የሚሳተፉበት የቻይን አፍሪካ ዋንጫ እንግዲህ የሚጀመር ይሆናል ይህንንም ተከትሎ ነው እንግዲህ አሰልጣኝ ውበቱ አባተ ለአርባ ሁለት ተጫዋቾች ጥር ያደረጉት ሌላኛው የሀገር ውስጥ መረጃችን ትናንትና የኢትዮጵያ ቤትኪንግ ፕሪምየር ሊግ አስረኛ ሳምንት ጨዋታዎች ቀጥለው ተደርገዋል ቅዱስ ጊዮርጊስ ወላይታ ዲቻን ሶስት ለዜሮ በሆነ ውጤት ማሸነፍ ችሏል ቻርነት ጉግሳ ኢስማኤል ኦሮ አጎሮ ዳግማዊ አርአያ ናቸው ሶስቱን ጎሎች ለቅዱስ ጊዮርጊሶች ማስቆጠር የቻሉት ሌላኛው የተደረገው ጨዋታ ሀዲያ ሆሳ ና ባህር ዳር ከነማን ያገናኘው ጨዋታ ነው ፍጹም ጥላሁንና ፏድ ፈረጃ ባስቆጠሯቸው ሁለት ጎሎች ባህር ዳር ከተማ ሀዲያ ሆሳናን ሁለት ለዜሮ በሆነ ውጤት ማሸነፍ ችሏል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራም የዓለም ዋንጫ የምድብ የመጨረሻ ጨዋታዎች ትላንትናም ቀጥለው ተደርገዋል ቱኒዚያ አሳዛኝ ወዳቅ ይሆናለች የምድብ አራት የመጨረሻ ጨዋታዎች ሲካሄዱ የዓለም ሻምፒዮን ፈረንሳይ በቱኒዚያ ቢረቱም ወደ ጥሎ ማለፍ መሸጋገራቸውን አረጋግጠዋል በምድቡ የምትገኘው አውስትራሊያ ማሸነፏን ተከትሎም ፈረንሳይን በመከተል ቀጣዩን ዙር ተቀላቅላለች ፈረንሳይ በትላንትናው ጨዋታ ዘጠኝ ቋሚ ተጫዋቾቿን ቀይራ ማስገባት ችላለች ውሂቢ ካዝሪ ቱኒዚያ በአለም ዋንጫ ያስቆጠሯቸውን ያለፉትን አምስት ጎሎች ማስቆጠር ችሏል ማቲው ሌኪ ደግሞ በኳታሩ የዓለም ዋንጫም በሁለት ጎሎች ላይ ቀጥተኛ ተሳትፎን ያደረገ ተጫዋች ነው ውሂቢ ካዝሪ በሶስት ተከታታይ የዓለም ዋንጫዎች ላይ ግቢ አስቆጠረም የመጀመሪያው አፍሪካዊ ተጫዋች መሆን ችሏል ይህንም ምድብ ስንመለከተው ፈረንሳይ በስድስት ነጥብ በአንደኛነት አልፋለች አውስትራሊያ በተመሳሳይ በስድስት ነጥብ ሁለተኛ ደረጃን ይዛ ስታጠናቀቅ ትላንትና ፈረንሳይን ያሸነፈችው ቱኒዚያም በአራት ነጥቦች ሶስተኛ እንዲሁም ዴንማርክ ደግሞ በአንድ ነጥብ የምድቡ የመጨረሻ ደረጃን በሚያዝ አጠናቃለች የትላንትናው እንድል መርሳት የለብንም ብለዋል የቱኒዚያው አሰልጣኝ የዓለም ሻምፒዮኗን ፈረንሳይ የረቱ ቱኒዚያ ዋና አሰልጣኝ ጀላል ካድሬም ከጨዋታው በኋላ በሰጡት አስተያየት የትላንትናው እንድል አይገባም ሲሉ ተደምጠዋል እንደ ጀላል ካድሪ አስተያየት ከሆነም ሁላችንም የትላንትናው ድል ልንረሰው አይገባም ያሸነፍነው የዓለም ሻምፒዮኖቹ ነው ሲሉ ሐሳባቸውን መግለጻቸው ነው እየተነገረ የሚገኘው ሌላኛው ምሽት ላይ በተደረገው ጨዋታ አርጀንቲናና ፖላንድ ከምድባቸው ማለፍ ችለዋል የምድብ ሶስት የመጨረሻ ጨዋታቸውን እንግዲህ ትላንትና ሲያደርጉ እርስ በርስ የተገናኙት አርጀንቲናና ፖላንድ ተያይዘው ወደ ቀጣዩ ዙር ማለፍ ችለዋል አርጀንቲና ፖላንድን ሁለት ለዜሮ በሆነ ውጤት ማሸነፍ ችላለች ማካሊስተር እና ጁሊያን አልቫሬስ ናቸው ሁለቱን ጎሎች ማስቆጠር የቻሉት በጨዋታው ላይ ሊዮናል ሜሲ የፍጹም ቅጣት መታምክኗል ሳውዲ አረቢያ ና ሜክሲኮ ያደረጉት ጨዋታ ደግሞ በሜክሲኮ ሁለት ለአንድ አሸናፊነት ተጠናቋል ማርቲን እናም ሉዊስ ቻቬስ ለሜክሲኮ ሁለቱም ጎሎች ሲያስቆጥሩም ሳሊም አልዳውስሪ ደግሞ ለሳውዲ አረቢያ ብቸኛዋን አንድ ጎል ማስቆጠር የቻለው ተጫዋች ነው አሌክሲስ ማክአሊስተር የመጀመሪያ የዓለም ጎሉን ማስቆጠር ችሏል ማካሊስተር የመጀመሪያ ለሀገሩ ያስቆጠረው ግብ ሆኖም ተመዝግቦለታል ሳሊም አልዳውስሪ በአለም ዋንጫ ሁለተኛ ጎሉን ነው ማስቆጠር የቻለው ጥሎ ማለፉን እንግዲህ ለመግለጽ ያከለ በጥሎ ማለፍ ጨዋታዎች ከመጭው ቅዳሜ ጀምሮ መካሄድ ሲጀምሩም አርጀንቲና ከአውስትራሊያ እንዲሁም ፈረንሳይ ከፖላንድ ጋር የሚገናኝ ይሆናል አርጀንቲና ከአውስትራሊያ የሚያደርጉት ጨዋታ ቅዳሜ አራት ሰዓት ላይ የሚደረግ ሲሆን ፈረንሳይና ፖላንድ ደግሞ እሁድ ምሽት 12 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል የዓለም ዋንጫ የምድብ የመጨረሻ ጨዋታዎች ዛሬም ቀጥለው ይደረጋሉ ዛሬ በግሩፕ ኢ እና በግሩፕ ኤፍ የሚገኙ ቡርኖች ናቸው ጨዋታቸውን የሚያደርጉት ምሽት አራት ሰዓት ላይ በግሩፕ ኢ ሁለት ጨዋታዎች ይደረጋሉ ጃፓን ከስፔን እንዲሁም ኮስታሪካ ከጀርመን ጋር ጨዋታቸውን ያደርጋሉ ይህንም ምድብ ስፔን እየመራቸው ትገኛለች በአራት ነጥቦች ጃፓን ጀርመንን አሸንፋ እንዲሁም በኮስታሪካ ተሸንፋ ሶስት አላት ኮስታሪካ በአንጻሩ በስፔን ሰባት ለዜሮ ተሸንፋ እንዲሁም ጃፓንን አሸንፋም ሶስት ነጥቦችን መያዝ ችላለች ጀርመን በአንጻሩ በጃፓን ተሸንፋም ከስፔን ጋር ተለያይታ በአንድ ነጥብ የምድቡ የመጨረሻ ደረጃ ላይ ትገኛለች ሁሉም ቡድኖች የማለፍ እድል አላቸው በዚህ ምድብ እንግዲህ ዛሬ ከባድ ፍልሚያ ይደረጋል ተብሎም ይጠበቃል በግሩፕ ኤፍ ደግሞ ምሽት 12 ሰዓት ላይ ነው ጨዋታዎች የሚደረጉት አጣብቂኝ ውስጥ የምትገኘው ቤልጅየም ከምድብ ወይ በላይ ጋር ክሮዌሽያ ጋር ጨዋታዋን ታደርጋለች እንዲሁም ደግሞ መሰናበቷን ያረጋገጠችው ካናዳም ከአፍሪካዊቷ ሞሮኮ ጋር ጨዋታዋን የምታደርግ ይሆናል በዚህ ምድብ እንግዲህ ቤልጅየም የዛሬውን ጨዋታ ማሸነፏ ግድ ይሆንባታል የመጀመሪያውን ጨዋታ ካናዳን አንድ ለዜሮ ማሸነፏ የሚታወስ ነው በሁለተኛው የምድቡ ጨዋታ ደግሞ በሞሮኮ ብሔራዊ ቡድን ሁለት ለዜሮ መሸነፋቸው ይታወሳል ይህንንም ተከትሎ ነው እንግዲህ በሦስት ነጥቦች ሶስተኛ ደረጃ ላይ የተቀመጠችው ክሮዌሽያ ሞሮኮ ከዚህ ምድብ አራት ነጥቦችን መያዝ ችለዋል በምድቡ አንደኛና ሁለተኛ ደረጃ ላይም ተቀምጠዋል የዛሬዎቹ ጨዋታዎች እንግዲህ አላፊዎቹን የሚወስኑ ይሆናል ወደ ሌሎች መረጃዎቻችን በቀጥታ እናብራም ክሪስቲያኖ ሮናልዶ ሽልማት ተበርክቶለታል ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊው ከእውቁ የቀድሞ የእግር ኳስ ተጫዋች ፔሌ ፋውንዴሽን የትሬስ ኮራስ ዋይስ ሽልማት እንደተበረከተለት ተነግሯል ክሪስቲያኖ ሮናልዶ በበጎ አድራጎት ተግባራትና በህብረተሰቡ ላይ ተጽዕኖ በማሳዳር ህፃናትን በመደገፍና በማብቃት ሽልማቱን ሊያገኝ እንደቻለ ተነግሯል ከዚህ በተጨማሪም በትምህርት በጤና በማህበራዊ ጥረቶች ባለፉት 20 ዓመታት ላበረከተው አስተዋጽኦ ተሸላሚ መሆኑን የተነገረም ከዚሁ ከክሪስቲያኖ ሮናልዶ ጋር በተያዘ ጉዳይ ሌላኛው የአልናስር ጥያቄ ነው ክሪስቲያኖ ሮናልዶ ለሳውዲ ክለብ አልናስር ይፋዊ የዝውር ጥያቄ ቀርቦለታል ጥያቄው አሁንም የሮናልዶ አማራጭ ውስጥ አለ ይፋዊ ጥያቄ በውድድር ዓመት እስከ 200 ሚሊዮን ዩሮ አካባቢ እንደሚደርስ ይገመታል በእግር ኳስ ታሪክም ውዱ ክፍያ ሊሆን ይችላል አልናስር ሮናልዶን ለማስፈረም ቀደም ሲል በክረምቱ ሞክሮ ነበር ነገር ግን ተጫዋቹ በወቅቱ በአውሮፓ መቆየት ነበር ፍላጎቱ ዋናው የጥያቄው ቁልፍ ነገር የቀረበለት ቀጥተኛ ደመዞም ሳይሆን የስፖንሰር ስምምነቱ ነው የሮናልዶ ጠበቆች የንግድ ስምምነቱን ጨምሮ የምስል መብትን ስምምነት በጥብቅ ይገመግሙታል ተብሎ ይጠበቃል ነገር ግን ሮናልዶ እስካሁን ስሎ ወደፊቱ አልወሰንም 100% ትኩረቱ በአለም ዋንጫው ላይ ነው ምንም የተስማሙትም የፈረሙትም ነገር የተቀበለውም ስምምነት እንደሌለ የወደፊት ሁኔታንም አሁን ላይ ክፍት መሆኑ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው አሜሪካዊው የቀድሞ አይረሴ የቦክስ ተፋላሚ ማይክ ታይሰን ሜሲ ላይ ለሚደርሱ ዛቻዎች ከጎኑ እንደሚቆምና ወደ ቦክሱ ዓለም ሊመለስም እንደሚችል ተናግሯል ከቀናት በፊት ሜክሲኮዊ ቦክሰኛ ካኔሎ ሜሲን እንግዲህ የሜክሲኮን ማሊያ ልታከብር ይገባል እንዳላገኝህ ወደ አምላክ መጸለይ ያለብህ ማለቱ የሚታወስ ነው ማይክ ታይሰን በበኩሉ ካኔሎ የሚባለው ሜሲን የሚያስፈራራ ሰው እርሱን የሚነካው ከሆነ እኔ ወደ ቦክሱ ዓለም ዳግም እመለሳለሁ ሲል ማይክ ታይሰን ተደምጧል ማርከስ ራሽፎርድ እና ጁዴ ቤሊንግሃም ከትላንትና በስቲያ ምሽት በነበረው ድል ላይ እንግዲህ አስቴታቸውን ሰጥተዋል ሁለት ጎር ማስቆጠር በጣም ጥሩ ስሜት እንደሚሰጥ ግልጽ ነው እውነት ለመናገር ከአሜሪካው ጨዋታ በኋላ ቡርን ውስጥ ትንሽ ቀር ተሰኝተን ነበር ብዙ የተሻለ መጫወት እንደምንችል አስቤ ነበር ከዚያ ጨዋታ በኋላ ብቸኛው መንገድ በሚቀጥለው ጨዋታ ጥሩ እንቅስቃሴ ማድረግ ነው በመጀመሪያው አጋማሽ በግርም ሁኔታ ተከላክለናል ለነሱ ምንም አይነት እድል አልሰጣናቸውም በመጀመሪያው አጋማሽ ኳስ ፈልጌ ነበር። ነገር ግን በሁለተኛው አጋማሽ የተሻለ አቅም ላይ ሆኘም ያን እንኳን ብዙ ጊዜ አስብ ነበር ዛሬ የቆመኳስ ኳስ በማግባቴ ደስተኛ ነኝ እግር ኳስ የሚጫወተው ለዚህ ነው ወደ ቀጣዩ ዙር አልፈናል በጣም ደስተኛ ነኝ ብሏል ጁዴ ቤሊንግሃም ሲናገርም። በአጥቂ መስመር ላይ ብዙ አማራጮችን አግኝተናል ማንም ቢሰለፍ ሜዳ ላይ ትልቅ ተጽዕኖ መፍጠር ይችላል ቋሚ የሆነም ተጠባባቂ የሆነ ተጫዋች ቢጫወት ቡድኑ ምንም አይጎዳም ይህ በቡድናችን ውስጥ የተለመደ ነው በራሽፈርድ ደስተኛ ነኝ የማይታመን አጨራረስ ነው ያሳየን በእንደዚህ አይነት ጨዋታ ላይ የቆመኳስ ኳስ ማስቆጠር አስደሳች ነው በጨዋታው መነሳሻ ሆኖልናል በፊልፎደንም ደስተኛ ነኝ ባለፉት ትንሽ ቀናት ጫና ነበረበት ነገር ግን ትላንትናም ጥሩነቱን አሳይቶናል በመጀመሪያው ጨዋታ ያየነው ነገር በጣም ጥሩ የማጥቃት እንቅስቃሴ ነበር ሁለተኛው ጨዋታ ላይ ጥሩ መከላከል ዛሬ ደግሞ ሁለቱንም በሚገባ ቀላቅለን ተጫውተናል ወደዚህ የመጣንበት አላማን አንረሳም አፈጻጸማችንም ጥሩ ነበር ብለዋል ጋሬስ ሳውስ ጌት ራሽፎርድ በአለም ዋንጫው የተለየ ተጫዋች ሆኖ መቅረቡን ይናገራል የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬስ ሳውስ ጌት የማንቸስተር ዩናይትድ ዋጥቂ ማርከስ ራሽፎርድ በዩሮ 2020 ከነበረው በኳታሩ የዓለም ዋንጫ ፍጹም የተለየ ተጫዋች ሆኖም መምጣቱን በመግለጽ አድናቆቱን ቸሮታል የማንቸስተር ዩናይትድ ኮኮብ በአህጉራዊው መድረግ ፍጻሜ ሶስትን አብስት በጣሊያን በመለያ ተረተው ዋንጫውን ሲያጡ የመለያ ካመከኑ ሶስት ጥቁር ተጫዋቾች መካከል አንዱ መሆኑን ተከትሎም ከቆዳ ቀለሙ ጋር ተያይዞ የዘረኝነት ስድብ ሰለባ ለመሆን መገደዱ የሚታወስ ነው የ25 ዓመቱ ተጫዋች ከትላንትና በስቲያ ምሽት እንግሊዝ በምድቧም የመጨረሻ ጨዋቷን ዌልሰን 3 ለ በማሸነፍ በሰባት ነጥቦች መሪ በመሆን ጥሎ ማለፍ 16ቱን ስትቀላቀል ሁለት ጉሎችን ከመረብ ጋር በማገናኘት አስደናቂ ተጫዋች መሆኑን ማስመልከት ችሏል እንግሊዞች በዛው ጨዋታ ላይ ዌልስን ሰ ዜሮ በሆነ ውጤት በማሸነፍ ወደ ጥሎ ማለፍ መሸጋገራቸውን ማረጋገጥ እንደቻሉ የሚታወስ ነው ታዲያ እንግሊዝ ወደ ጥሎ ማለፉ ስትሸጋገር በታሪኳ ለመጀመሪያ ጊዜም በምድብ ጨዋታዎች በርካታ ንጹህ ግቦችን ሰብስባ እንደሆነ ተነግሯል እንግሊዝ በዘንድሮ የዓለም ዋንጫ ሰባት የንጹህ ግቦችን ሰብስባ ወደ ቀጣዩ ዙር መሸጋገርን የቻለቸው በኳታሩ የዓለም ዋንጫ ዘጠኝ ጎሎችን በምድብ ጨዋታዎች ማስቆጠር ቀጣዩን ዙር የተቀላቀሉት እንግሊዞች አሰልጣኝ ጋሬስ ጌት ተጫዋች ምርጫ ላይ እንደሚያስጨንቃቸው ተናግረዋል እንደ አሰልጣኝ ጋሬስ ሳውስጌት ከሆነም የአጥቄ ስፍራ ተጫዋቾችን መምረጥ አስጨናቂው ስራ ነው ያስጨንቀኛል ሁሌም ከተጫዋቾቻችን በተለየም ከፊት ስፍራ ካሉት ጥሩ ነገር እንፈልጋለን ሲሉ ተደምጠዋል የእንግሊዝ ብሔራዊ ቡድን የግራ መስመር ተጫዋች ሎክሻውም ሀገሩ የመድብ የመጀመሪያ ጨዋታዋን ከኢራን ጋር ከማድረጓ ከአንድ ቀን ቀደም ብሎም አያቱ ህይወታቸው ማለፉን ገልጸዋል ሉክሻው ከብሔራዊ ቡድን የአሰልጣኝ አባላት ጋር በሐዘኑ ምክንያት የረፍት ጊዜ ቢፈቀድለትም ተጫዋቹ ትኩረቱን የዓለም ዋንጫው ላይ ለማድረግ ሳይቀበል መቅረቱ ተነግሯል አያቴ ለረጅም ጊዜያት የካንሰር ህመምተኛ ነበረች በልጅነት ህይወቴ ውስጥ ትልቅ አሻራ ነበራት ብዙ ጊዜንም ከእሷ ጋር አሳልፍ ነበር ሲል ሉክሻው ተናግሯል ልዊ ቫን ሃለ ለዓለም ዋንጫ ክበር በታጨ ቡርኑ ላይ ምንም ተጽዕኖ ያሳድረን ብሏል የኔ ለዋንጫ መገመት ምንም ቡርኑ ላይ ተጽዕኖ እንደማይፈጥር ተስፋ አደርጋለሁ ምክንያቱም ሁሌ ግባችን ወደፊት ነው ሻምፒዮን የምንሆንበት ብዙ ምክንያት እንዳላውቃለሁ ይህንን ለተጫዋቾቼ ነግሬያችኋለሁ አሁንም ቢሆን ሻምፒዮን እንሆናለን አላልኩም ነገር ግን ማሳካት እንችላለን ተጫዋቾቼም በዚሁ ያምናሉ የዓለም ዋንጫን ማሸነፍ ከፈለግ ሁሉም ጨዋታ ማሸነፍ መቻል አለብህ በተለይ በዓለም ዋንጫውም ማትገምታቸው ቡድኖች ሩቅ ይጓዛሉ ሁሉም ሀገር በእግር ኳሱ እድገት ላይ ነው ይህንንም ለማንኛውም ተጋጣሚ ቡድን አስቸጋሪ አድርገዋል ኮዲ ጋክፖ ባሳየው አቋም ምንም አልተገረምኩም ከዚህ በለጠ መሻሻል እንደሚችል አውቃለሁ ዓለም ዋንጫ ሻምፒዮን ለመሆን ሜንፊስ ዴፓይን እንፈልገዋለን ሜንፊስ የቡርናችን ወሳኝ ተጫዋች ነው እሱ ከጉዳት ከተመለሰ በኋላ ጠንክሮ እየሰራ ነው ወደ ቋሚ አስተላለፍም ይመለስ ይሆናል አሁን ወደሚቀጥለው ዙር አልፈናል በቀጣይ ጨዋታዎችም ለኛ አስፈላጊው ነገር ይህንን ውድድር ማሸነፍ ከባድ ቢሆንም ሻምፒዮን የምንሆንበት ከሆነ ግን በጣም እድለኞች ነን ሲል አሰልጣኙ ተናግረዋል የኢራን ብሔራዊ ቡድን ዋና አሰልጣኝ ካርሎስ ኬሮሽ ቡድናቸው በአሜሪካ ከትላንትና በስቲያ ምሽት አንድ ለዜሮ ተረቶ ከኳታሩ የ2022 የዓለም ዋንጫ ገና በጊዜ ከምድቡ ቢሰናበትም ተጫዋቾቻቸው ባሳዩ ተጋርሎ መኩራታቸውን ተናግረዋል ፖርቱጋላዊው ጨምረው ሲናገሩ ዳኞች ተጫዋቾቻቸውን ሜዳ ላይ የሚመለከቱበት መንገድ ላይ ጠያቄ እንዳላችሁ አስታውቀዋል የቸልሲው አማካይ ክሪስቲያን ፖሊሴክ ያስቆጠራት የመጀመሪያ አጋማሽ ጎል አሜሪካ በምድቧ በአምስት ነጥብ እንግሊዝን በመከተል ሁለተኛ በመሆን ጥሎ ማለፉን 16 እንድትቀላቀል አስችሏታል የኢራን ብሔራዊ ቡድን ተጫዋቾች በሀገራቸው ያለውን ፖለቲካዊ ውጥረት ተከትሎም ከእንግሊዝ በነበራቸው የምድብ የመክፈቻ ጨዋታ ብሔራዊ መዝሙረን ባለመዘመር ተቃውማቸውን ማሰማታቸው የሚታወስ ሲሆን በቀሩት ሁለት ጨዋታዎች ላይ ግን በቤተሰቦቻቸው ላይ ዛቻዎች መድረሳቸውን ተከትሎም ለመዘመር መገደዳቸው ይፋ ሆኗል የጀርመንና የኮስታሪካ ጨዋታ በመጀመሪያዋ የሴት አልቢትር ይመራል ተብሏል ስቴፋኖ ፋራፓርት ዛሬ ምሽት ጀርመን ከኮስታሪካም በምድብ የመጨረሻ መርሃ ግብር የሚያደርጉትን ወሳኝ ግጥሚያም በመዳኘት በዓለም ዋንጫው የዘጠና ሁለት ዓመታት ታሪክ ውስጥ ጨዋታ የመራች የመጀመሪያዋ ሴት አርቢተር ለመሆን መዘጋጀቷ ይፋ ተደርጓል ፋራፓርት ለኳታር 2022 ዓለም ዋንጫ ከተመረጡ ሶስት እንስት ዳኞች መካከል አንዷ መሆኗ ይታወቃል። ሌሎቹ ሩዋንዳዊቷ ሳሊሜ እና ጃፓናዊቷ ዮሺማ እንደሆነው ይታወቃል ፋረፓርት በኢንተርናሽናል ጨዋታዎች ላይ ከዚህ ቀደም በዓለም ዋንጫ ማጣሪያ በፈረንጆቹ መጋቢት 2021 ኔዘርላንድ ና ላቲቪ ያደረጉትን ጨዋታ መምራት ችላ እንደነበር ይታወቃል በ2019 የዩኤፋ ሱፐርካፕ ፍጻሜን ደግሞ በቸልሲ ና ሊቨርፑል መካከል የተደረገውን ጨዋታ መርታለች በቻምፒየንስ ሊግም በምድብ ግጥሚያዎች ዩቬንቱስ ከዳይናሞ ኪየቭ ያደረጉትን በመምራት በመድረኩ ጨዋታ የመድራች የመጀመሪያ ሴት አርቢትር መሆንን ችላ እንደነበረም የሚታወስ ነው ቤንጃሚን ፓቫር ከባየር ሚኒክ ጋር ያለውን ውል ማደስ አይፈልግም ቤንጃሚን ፓቫርና ባየር ሚኒክ የጉዞአቸው መጨረሻ ላይ የደረሱ ይመስላለም እንደ ቢልድ ዘገባ ከሆነ ከባየር ሚኒክ ጋር ያለውን ኮንትራት በ2024 የሚያበቃው ቤንጃሚን ፓቫር ውሉን ማደስ የማይፈልግ ሲሆን በዚህም ሲዝን መጨረሻ ባየር ሚኒክን መልቀቅ ይፈልጋል ነገር ግን ሌላኛውን ፈረንሳዊ የባየር ተከላካይ በተመለከተ ከሉካስ ሀርናንዴዝ ጋር የሚያደርጉትን የኮንትራት ማራዘሚያ ድርድር ማፋጠን ይፈልጋሉ ቤንጃሚን ፓቫር በ2023 ክረምት ከባየር ሚኒክ ሊለቅ እንደሚችል ነው እየተነገረ የሚገኘው የሉዊ ቫንሃል የ2016 በአንቶኒ ማርሲያል ላይ የሰጠው አስተያየት ለኮዲ ጋክፖ ዝውውር ማስጠንቀቂያ ይሆናል ተብሎ ይጠበቃል ማንቸስተር ዩናይትዶች በጥር ቅድሚያ የሚሰጡት አጥቂ ማስፈረም ነው ከክሪስቲያኖ ሮናልዶ መልቀቅ በኋላም ቡርኖ በፊት መስመሩ ላይ ተጨማሪ ተጫዋቾች መምጣቱ አይቀር ይመስላል በዚህ ውድድር አመት በሊጉ 20 ጎሎችን በማስቆጠር ምንም ንጹህ ጎል ሳይኖራቸውም በቀጣይ ዓመታት በቻምፒንስ ሊግ ለመሳተፍ ማሰብ በጣም ከባድ ይመስላል አሁን ሮናልዶ የለም አንቶኒ ማርሲያል እንደ ቀዳሚም የመሃል አጥቂ መመልከት አስቸጋሪ ይመስላል አንቶኒ ማርሲያል በቴናግ ቢወደድም ጉዳቶች እንደፈለገ እንዲጫወት አላደረጉትም ልዊ ቫንሃል በ2016 በማርሲያል ጉዳይ የሰጠውን አስቴት እናስታውሳቸውም ማርሲያል በክንፍ አጥቂነት ሲጫወት መመልከት ያስደስታል እንደ ቫንኔስትሮይ ጨራሽ አይደለም ነገር ግን ወደፊት ሊለወጥ ይችላል በእርግጠኝነት ጥሩ ችሎታ አለው ነገር ግን እሱን እንደ ጥሩ ተጫዋች ነው እምመለከተው ማለታቸው የሚታወስ ነው በእንግሊዝ ውስጥ ጥሩ የመጀመሪያ ውድድር ዘመን ያሳለፈ ሲሆን ሊሻሻል የሚችለው በእድሜ መጨመርና በልምድ ብቻ ነው በጨዋታዎች ውስጥ ማርሲያል የሚሰራውን ስንመለከት ጥሩ ነገሮች እንዳሉት ግልጽ ነው እርግጥ ነው ሊቪቫንሃል እንደተናገረው ማርሲያል እነዚህን አስተየቶች ተከትሎም በነበሩት ስድስት ዓመታት ውስጥ ተለውጦ በዘጠኝ ቁጥር ሚናው እየተወጣ ይመስላል ነገር ግን ማርሲያል ከመሃል አጥቂነት የበለጠም በክንፍ ሲጫወት ውጤታማ እንደሚሆን ግልጽ ነው እናም ብዙ የዩናይትድ ደጋፊዎች ኮዲ ጋክፖን የሮናልዶ ምትክ አድርገው ሲመለከቱት ትልቅ ስጋት አለባቸው አንቶኒ ማርሲያል ጨዋታውን በመሃል አጥቂነት ለመጫወት በበቂ ሁኔታ መላመድ ይችል ይሆናል ነገር ግን ከታክቲክ ጋር በተያዘ ስጋት አለ ኮዲ ጋክፖ አሁንም እንደ ማርሲያል ተመሳሳይ ነገር ያለው ሲሆን አሁን ላይ ትልቅ ስጋት ሆኗል ተጫዋቹ ወጥ የሆነ አቋም ላይ እንደሚገኝ ግልጽ ነው ግን ምናልባትም ልዊ ባርሃል በቀርበ ጊዜ ስለ ከሰጧቸው አስቴቶች አንጻር ቴንሃግ ጋክፖን አምጥቶ እንደ ዘጠኝ ቁጥር አጥቂ ከመቅረጽ ይልቅ ንጹህ ዘጠኝ ቁጥር አጥቂ ላይ ፍላጎት ቢያደርጉ እየተሻለ ይሆናል በዩናይትድ ቤት በመስመር አጥቂነት ብዙ ባይባልም አማራጮች አሉ ቴንሃግ ማርሲያልን ወደ ዘጠኝ ቁጥር እንደመለሰው ጋክቦን አምጥቶ ከሚመልስ አሁን ላይ በገበያው እየተፈለገ ባይገኝም ትክክለኛ አጥቂ ማስፈረሙ እየተሻለ ይመስላል ሲሉ በርካታ የማንቸስተር ዩናይትድ ደጋፊዎች ሐሳባቸውን እየሰጡ ይገኛሉ ቲቦ ኩርቱዋ ሚዲያው አጋኖ ስላወራው ወሬ አስቴቱን ሰጥተዋል ከሞሮኮ ያልተጠበቀ ሽንፈት በኋላ በቤልጅየም መልበሻ ክፍል ውስጥ በተወሰኑ ተጫዋቾች መካከል ግጭቶች እንደተፈጠሩ ሪፖርቶች ከወጡ በኋላ የቤልጅየም ተጫዋቾች ሁኔታውን ለማስተባበል ሚዲያ ላይ ወጥተዋል ኤዲን ሃዛርድ ያን ቨርቶገን እና ቲቦ ኮርቶዋ በአትላንትና ጋዜጣ ላይ ሳምንቱን ሙሉ ሲወራ የነበረው ከእውነት የራቀ መሆኑን ተናግረዋል ኤዲን ሃዛርድ ምንም አይነት ትልቅ ጉዳይ የለም ሲል አስተባብሏል ቲቦ ኮርቶዋ በበኩሉ ሲናፈስ የነበረው ወሬ ላይ እንዲህ በማለት ነው ጋዜጣ መግለጫ የሰጣው ትልቅ ነገር አልነበረም የተነገረው ሁሉ የተጋነነ ነው ትናንትና ሁላችንም ስብሰባ አድርገን ነበር በብዙ ጉዳዮች ላይ ተወያይተናል በአሁኑ ጊዜ ምንም ደስተኛ አይደለንም ነገር ግን ወደ አስራ ስድስቱ ዙር ለማለፍ ሐሙስ የሚጠብቀንን ጨዋታም እንደምናሸንፍ እናስባለን ይህንን እግር ኳስ ነው ሁሉም ነገር በድንገት ሊከሰት ይችላል ነገር ግን ያንን ሁሉ ነገር እንሰጣለን በእውነት ለመናገር በመልበሻ ክፍል ውስጥ በሞሮኮም በመሸነፋችን ተናደናል በውጤቱም ቅር ተሰኝተናል አሰልጣኛችን ሮቤርቶ ማርቲኔዝም ከጨዋታው በኋላ ተናግሯል ሚዲያው ሁኔታውን ከልክ በላይ ያጋኖታል ብለን እናምናለን ሲል ቲቦክርቱዋ ተናግሯል በቤልጅየም ካምፕ ውስጥ ሞሎኪውል እንዳለ ሲጠየቅ ነገሩ ማስቂኝ መሆኑንና ይህን ያወራው አካል ሊጠነቀቅ እንደሚገባም ተናግሯል ከተጫዋቾች ውጪም ከብዙ ሰዎች ጋር እንሰራለን ምናልባትም አንድ ሰው ሞሎኪውል አለ ብሎም ተናግሮ ይሆናል በዚህም የተናገረው ሰው መፈለግ አያስፈልገንም በእርግጥ እሱን ካገኘነው በቡድን ውስጥ የመጨረሻ ቀኑ ይሆንለታል ሲል ነው ቲቦ ክርቱዋ የተናገረም ኩርቱዋ ቤልጅየም በሞሮኮ ከተሸነፈች በኋላም በቡጢ በመልበሻ ክፍል ውስጥ ያለውን ወንበር መስበሩንም አምኗል ፓሪስ ሰን ለፓልሜራስ ዋጥቂ ፊሊፔ ኤንድሪክ የ45 ሚሊዮን ዩሮ ጥያቄ አቅርቦ በፓልሜራስ ውድቅ መደረጉን ኢኤስፒኤን ዘግቧል እንደ ኢኤስፒኤን ዘገባ ከሆነ ፓልሜራሶች ለኤንድሪክ ዝውውር 6 ሚሊየን ዩሮ እንደሚፈልጉ ተገልጸዋል። ፓሪስ ኤንድሪክን ለማስፈረም ኔማርን እየተጠቀሙበት እንደሆነ የተነገረ ሲሆን ሪያል ማድሪድ ግን ተጫዋቹን ቪኒሲያስ ጁኒየርን ሮድሪጎን ባስፈረመበት መንገድ ለማስፈረም እየሰራ መሆኑን በተጫዋቾቹ ዙሪያም እየወጡ ያሉ ዘገባዎች እያመለክታሉ ስለ ሁኔታው እውቀት ያላቸው ምንጮች ሪያል ማድሪድ የኮሪ ጋክፖ መዳረሻ ሊሆን እንደሚችል እየጠቀሱ ይገኛሉ ሪያል ማድሪድ ባየር ሚኒክ ማንቸስተር ዩናይትድ ና ሊቨርፑል ኮዲ ጋክፖን የማስፈረም ፍላጎት ያላቸው ክለቦች ሲሆኑ ዋጋውም ከ ሳ ሚሊየን ፓውንድ በላይ ይሆናል ተብሎ ይጠበቃል የተጫዋቹ ወኪልም ከዓለም ዋንጫው በኋላ ከክለቦች ጋር ለመነጋገር እቅድ መያዙ ይፋ ተደርጓል የተወደዳችሁ ኔት ከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፎአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት እንጠይቃለን ይህን አድርጉ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ጻፉልን እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ይሆናል በነገው ጠዋት የመረጃ የስፖርት የሰዓታችን ስንገናኝ ዛሬ የሚደረጉ የዓለም ዋንጫ የምድብ የመጨረሻ ጨዋታ ውጤቶችን ጨምረን ሌሎች አዳዲስ ስፖርት የመረጃዎችን በስፋት አካተን ዳግም ተመልሰን እንገናኛለን ቪዲዮአችንን ላይክ እያደረጋችሁም ለውራይ ዘመድም ሼር እያደረጋችሁ አበርቱን ፏድ ባህሩ ከናንተ ጋር ቆየሁኝ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው